ቅዳሜ ከሰዓታችን ቀጥሏል። ባለፈው ሳምንት አንድ ፕሮግራም አስተላልፈን ነበር። በዛ ፕሮግራም ላይ እንግዲህ አንድ የ28 አመት እናቱን ይፈልጋል። እውነት ነው። ከሀገረ ሆላንድ ነበር የመጣው። እናቴም በሰዎችና አፋልኩም ብሎ እዚሁ ቅዳሜ ከሰዓት ቀርቦ ነበር። አቦ ሳሪሳቦ ነበር ህፃን ሆኖ ከአጭር መልእክት ጋር እናቱ አስቀምጣው ነበር የሄደችው። ከዛ በኋላ እንግዲህ አልተገናኙም እና የማንነት ጥያቄ ስለነበረበት በሰዎችን አፋልጉም ብሎ ቅዳሜ ከሰዓት ብቅ ብሎ ነበር። እነሱ ነው አዎ። ባለፈው ሳምንት ይሄን ፕሮግራም ስናስተላልፍ እንግዲህ ከአንዲት ደብዳቤ ጋር ብቻ ሳይሆን ቀኑም ተቀምጧል አይደለ? ጳጉሜ 1 1985 ዓመተ ምህረት እና ከዛ በኋላ አንድ ፖሊስ አግኝቶ ወደ ሆስፒታል እንደሄደና ከሆስፒታል እንግዲህ በጉዲፈቻ ወደ ሆላንድ አገር እንደሄደና አሁን በሰዎቹ ሊፈልግ እንደመጣ ነበር ፕሮግራሙ ሲተላለፍ የነበረው። ዛሬ ምን አዲስ ነገር አለ? እንግዲህ ምን አገኘህ እኮ ልንለው ነው። ምን አዲስ ነገር አገኘህ? በሳም ባጭር ጊዜ ነው የተከታተለ ነው። እንኳን ደህና መጣ ወይ ድጋሚ። አመሰግናለሁ። ምን አዲስ ነገር አለ? ከላስት ዊክ ሾ በኋላ ምን አዲስ ነገር አለ? ብዙ ሪአክሽንስ፣ ፖዚቲቭ ሪአክሽንስ፣ በጣም ብዙ ፍቅር፣ prayers. It was really yeah, heartwarming. ብዙ ቅንምላሽ፣ ብዙ ጸሎት ያብዛኞቹ ልብ የሚነካ ነው። ሁላችሁንም ግን አመሰግናለሁ። አንዳንድ ሰዎች ታሪክን ሰምተው ቤተሰብን እንድታገኝ እናግዝ ሁሉ ሲሉኝ ነበር። So the future will tell if it's family or not. YouTube ላይ አየኸው ኮሜንቶችን? Have you seen the comments on YouTube? Yeah. Some people even Oh. አንዳንዶቹ ለሰርግህ እናግዝ ሁሉ ብለውኛል። የደረሰው ለሰርግ በኋላ ላይ አንድ ሰርፕራይዝ አለን። ለሰርጉም ይሆን ሰርፕራይዝ አለን። አሁን ሙሽሪትን ይዘሻት መጣሽ እንዴ? እና ሙሽሪትን አይደለም ቬሎን አይደለም የሱን አይደለ? ምን ነው አራስ ሰርግ ኪሪየስ ነው። ምንድን ነው አጓጓሽ? በኋላ ነው የምነግረው። አሁን አይደለ? እሺ በኋላ ነው የምነግረው። ምን ትጠብቃለህ? Why I don't expect anything because I don't want to be disappointed. እኔ አልጠብቅም ምክንያቱም መረበሽ መበሳጨት ስለማልፈልግ። ፍለጋው ወጣ ወረደ በዛበት ነው። መንገዱ ቀና ቢሆን ወዳለሁ። ይህ የኔ ብቻ ታሪክ አይደለም የብዙዎች ነው። ብቻ ያልፋል። ለአንዳንድ ሰዎች ቀላል ሊሆን ይችላል። ፍለጋው የተለያዩ የጉዲፈቻ ዶክመንቶች ከተቀመጡ ማለት ነው። ግን እኔ በመንገዱም ደስተኛ ነኝ። ሌላውን አልጠብቅም። ያ ጉዲፈቻ and the difficulties ምናምን so I'm happy with the process but I don't want to have too much expectation. Okay. እንቁላል ቀስ በቀስ እንቁላል በግራት ሄዳለች ሚል ብለህ ነበር ባለው ሳምንትና ሙዚቃውስም አስገብተ ነበር አይደለም? ሲሱን ቀስ በቀስ ያለው ነገር ደሞ አብረን እናያለን። መልካም። እሺ በግርማ በኩል እንግዲህ እንደሰማነው በጣም ብዙ ፍቅር፣ ብዙ ስልኮች፣ ብዙ ጸሎት እንግዲህ ሰርጉንም ጨምሮ ብዙ ነገሮች እንደ ገጠመውና በዛም ደስተኛ እንደሆነ ይነገራል። በእኛ በኩል ግን በኢቢኤስ ቴሌቪዥን በኩል እንግዲህ አንዲት እናት ለከያ ፕሮግራም ከተላለፈ በኋላ በተመሳሳይ ቀን በተመሳሳይ ሰዓት በተመሳሳይ ሁኔታ እሷም ሆኗን የሚገልጽ ነገር በፎቶ የታገዘ ነገር እንግዲህ ልካልናለች። እንተዋወቃት ዮኒ? ያዋሳ እንግዳችን መተዋል። ቆመን እንቀበላቸው። እሺ እሺ። አንደ ነው መጣው አረፈለ ወይዘሮ ፍሬዮት አይደለም? አዎ። እንኳን ደህና መጡ። እንኳን ደህና ከዋ ሳ አዲስ አበባ ሽርሽር ጥሩ ነው። አዎ አሪፍ ነው። እንግዲህ እርሶ ነው መናናገረው። እሱ ብዙም አማርኛ መናገር አይችልም ግን ታሪኩን እንደሰሙት እርሶ መጀመሪያ ይሄ ፕሮግራም ሲተላለፍ እንዴት ነው የሰሙት እርሶ? እኔ ማህበር ነበርኩ ማርያም ጽዋ ላይ ነበርኩ። ወደ 12 ሰዓት አካባቢ ደወለልኝ። እዚ ያለው ዮርዲ ማለት ነው። የርሶ ልጅ ነው? አዎ። ደወለልኝና እንዳደነግጬ አለኝ ምንድነው ስለው ልጅሽ ታገኝቷል አለኝ። ግራ ገባኝ። እንዴ ስለው እንደዚህ ነው ይበይስል ታይቷል መጥቷልና ደውለው ነገሩኝ አለኝ። መቼ ነው ምናም ብዬ ደነገጥኩኝ። በቃ ጽዋ ላይ ነኝ። አሁን ያሉ ሰዎች ሁሉ አደነገጡ። ምንድነው ሲሉ እንጃ ቆይ እስኪ ስልክ ነው ብዬ ወደ ውጭ ወጥቼ አናገርኩት። ከዛ ሁሉ ነገር ነገረኝ። ከዛ በቃ ደንግጬ ነበር በሰዓቱ።
እንደገና ተዘጋ ቆይ ደውልልሻለሁ ብሎ እንደገና ደሞ መልሶ ደወለልኝ። አሁን ያረጋጋጠ የጠየሚ ነግረው ሰዎች ነበር ያዩ ሰዎች ማለት ነው። አ በዛ የሰማሁት እኔ ቤትም አልነበርኩም በሰዓቱ እንጂ ፕሮግራሙን አላዩትም። ማታ ነው ያዩት። አዩት ማታ ድጋሚ አየሁኛ። ሲያዩት ልጁን እንዲሲያዩት ምን ተሰማው? በጣም እንዴ ነገር ይደንግጫለሁ። በጣም ድንጋጤም ደስታም አለ አንድ ላይ። ያለመንኩ ማን የውነትም ማን እንደዚህ አገኘዋለሁ ብዬም አላሰብኩም። ወደ እግዚአብሔር ሁሌ ይጸሎት ይያል ጥራ አንድ ቀን እንደማየው ማለት ነው። ጋጣሚ እንደዚህ መስማቴ በጣም እንጃ ጣም ደስ ያለኝ። እግዚአብሔር ስለም ይገርማል። ወይዘሮ ፍሬት እኛም ባለፈው ሳምንት ቀኑን አመተ ምህረቱን ሁኔታዎቹን ጨምሮ سنናገር ነበር እና እስቲ በትክክል በዛ ሰዓት በዛ ቀን በዛ ጊዜ የተፈጠረው ምንድነው? ለምንስ ነው ያንን ያደረጉት? እርሶ ያው በሰዓቱ ሁለታችንም ልጆች ነን። ያ ነገር ተፈጸመ ባለቤቱ ማለት ነው። ባው ከዛ የማሳደግ እንትን የለውም እሱ። ያው ጧት ወጥቶ ስራም አልነበረውም። ጧት ወጥቶ ማታ ነው የሚገባው። በችግር ነው እኔ ራሴ ጡት እንግዲህ በጣም ችግር ነው። በቃ በጣም ተቸግሬ ነበር። እኔ ያው እውቀት የለኝም ልጅ ነኝ በዛ ሰዓት ደሙ። ስለዚህ የግድ እሱ ነው እንደውም እኔ ለማንም አልሰጥም። አቦይን በጣም ይወዳል እሱ ደሙ። አቦይ ልጅን ያሳድጋሉ በቃ ካቅም ይበላይ ሆኗል። እንዲብለሽ ጻፊ ብሎ እኔ ነኝ ጻፍኩት እሱንም የሚነግረኝ ማለት ነው። ጻፍኩኝ አብረን መጣል የሚሆነውን ነገር እንግዲህ እሱ እስከ መጨረሻ እየተከታተለ ነበር። ምን ብለው ነው ጻፉት? ግርማ እየሰማህ ነው? ያው እርሶ ያቃሉ ችግሬን ያቃሉ። እንግዲህ የተጻፈው እንደዚህ ነው። በርሳስ ነው የጻፍኩት። ያው ሰው ሳይሆን ላቦዬ ነው አደራም እንዲያድግ የተሰጠው ላቦዬ ነው። አንደኛ አገልጋይ ይሆናል እዛ ግቢ አድጎ ይሄ ልጅ እዛ ላቦዬ አገልጋይ ይሆናል ብሎ ነው እሱ። ምክንያቱም እኔ ማሳደግ አልችልም በቃ ካቅሜ በላይ ሆነ ብሎ ከኔ ጋር በጣም እኔም ልጅ ነኝ እሱም ልጅ ነው በሰዓቱ እዛ እንደዛ ጻፈን ነው እንግዲህ አስቀምጠን። እኔም እያለቀስኩ ወደ ቤት ሄድኩኝ። እሱ እስከ መጨረሻ ተከታትሎ በመኪና ይዘውት እንደሄዱ ሁሉን ነገር አረጋግጦ ነው የመጣው እና የሆነ ወቅትም ጠይቀዋለሁ እንዴት ነው በቃ እሱ ጥሩ እድል ነው የሚኖረው በመኪና ነው ሄደው እንደዚህ በቃ አታስቢ ምንም አይሆንም አውይ ደጅ ነው ያስቀመጥነው አውይ በር ላይ ነው ያስቀመጥነው ስለዚህ ምንም የሚሆነው ነገር የለም ይለኛል በሰዓቱ። በቃ ውስጤንም እንትን ብል እንግዲህ ምንም ማረግ አልቻልኩም። ችግር ነው እንግዲህ ምንም ማረግ አልቻልኩም። በዛ ሰዓት እንደዛ ነው የጠራው። ደግሞ አቦዬ በሩ ላይ ሳይሆን ከግቢ ውጭም አይደለም በወንዶች መውጫ በሯ ላይ ነው እንትን እንዲህ ወንዶቹ በሚወጡበት በረንዳዋ ላይ ነው የተቀመጠው ይሄ ልጅ ብርድም እንዳይበርደው በደንብ ለባብሶ አርጌ ነው ያስቀመጥኩት። የስንት ወር ነበረ ሰው ሳሉን? የአራት ወር መያዣው ያደረጉበት ህፃኑን ያደረጉበት መያዣውን ነጠላ ነው በነጠላ ነው ቱታ እንትኖች አልብሸዋለሁ ወቅቱ በነጠላ ነው እንግዲህ ማረጌን ማስታወሰው እና ጽሁፏን የጻፍኩትን እዚህ ደረት ውስጥ እንደዚህ ያስቀመጥኩለት ማለት ነው። አይተው እንዲያነቡለት እዛ ውስጥ ነው ያስቀመጥኩለት። ቀኑ መቼ ነበረ? ጳጉሜ ውስጥ ይመስለኛል። ያው ክረምት ጳጉሜ ውስጥ ነው። ያ ግርማ ሺ ሴይንግ አይ አም ዩር ማዘር። ተስፋ ሳይውት የተሰማው ነገር አለ። አሁን እስቲ ታዩና ተጫውቱ። ይሰማል አማርኛም ይሰማል ያወራል ትንሽ አዎ። ወይዘሮ ፍሬት ተጫውቱ እስቲ። አይ ሆፕ ሶ ኢትስ አማርኛ ትንሽ ሞክረላችሁ። በጣም አስቸጋሪ ነው ግን whether or not I am her child. አይዞሽ አስቸጋሪ እንደሆነ ይገባኛል። ይህ ላንቺ ብቻ ሳይሆን ለኔም ግን በርታበይ። የዲኤንኤ የምርመራ ውጤቱ መጠበቅ ይኖርብናል። ዲኤንኤ to make sure ግን I hope for her as well as for myself. ወይዘሮ ፍሬት እንግዲህ ግርማ አሁን 28 አመት ሆኖታል። ከዛ በኋላ ሌሎች ልጆች አላፈሩም? የግርማ አባት አለ ወይ አሁን በህይወት? በምን አይነት ሁኔታ ላይ ነው እርሱ ያሉት? እሱ ይኖር አይኖር አላቅም እኔ ስለሱ ማለት እኔ በቃ እስከ
90 ምናምን እንትናም ወደ 90 አመተ ምህረት ወደ አዋሳ ገብቻለሁ ብዙ ፈተናዎች ካየሁ በኋላ ማለት ነው። እዛ ሳሪስ ነበር የሚኖርት ከዛ ፊት አይደል? ወደ ቃሊቲ ነው ነው አሁን አላስተውሰውም ቦታውን ራሱ ወደ ቃሊቲ አካባቢ ነው ተከራይቶ ያስቀመጠኝ ማለት ነው። ያው ተዘክቶብኝ ነው ሞላው ጧት ወጥቶ ማታ ነው ሲሚገባ እኔ ውስጥ ቤት ነው ቁጭ ብዬ መጣበቀው ማለት ነው። ስለዚህ ብዙ ፈተና ካየሁ በኋላ ነው ወደ 90 አካባቢ ወደ አዋሳ ሄድኩኝ ማለት ነው። ይወርዲን ማሳደኩ ትንሽ ከሱ ጋር ብዙ ፈተና አየሁ። ከዛ በኋላ ወደ 90 አካባቢ ወደ አዋሳ ሄድኩኝ እና አሁን አሉ ልጆችም አፍርቻለሁ። ሲንግል ነው ስንት ልጆች አሉ ነማናቸው? ከሱ አባት ሌላም ይወለድም ካለ ከዛ በኋላ ከያዙት ጋር ሲንግል ዮርዳኖስ እሱ አባት ማለት ነው። ካንዳ አባት ካንናት ይወለዱ ግርማና ዮርዳኖስ he is still alive. Yeah, Jordanus is the same father. The same mother and the same father. Yeah, Jordanus is bro. As you say, you know? Wait, Jordanus is who? Who's Jordanus? Your brother. As you said. Where not sure? Since Ahmed no. Mhm. Jordanus since Ahmed. Since Ahmed no. ወደ 87 አካባቢ ነው። ስለዚህ 28 ከሆነ 2 አመት ወደ 26 ምናምን maybe around 25 Jordanus. አሎ አለ በህይወት አለ አለ እዚያ እዚያ አዲስ አበባ ነው ያለው አይደል? ግን እዚህ ያለው እዚህ አዲስ አበባ ነው ግን ይሄ ቦታ ነው እዚህ ቦታ የለም ስቱዲዮ ነው እዚህ ነው ዳስ ሉክ ላይክ ሚ አይ ሃቭ ቱ ሴ ዮርዳኖስ የሚባለው እንደም እንግዲህ እሱ ነው እንደም እናታችን እንደሚሉን ማለት ነው ይሄውና he seems like you or resembles yeah yeah that doesn't have to say anything gun menim malet ikabdeñal gun enen aymeslim okay and yes lela photo al ti he lela photo ah lela photograph no same sake ye yordanos no he lela photo he really looks like me. Wow. بتككل اني نمس. Then yeah, it doesn't say anything. ግን ምንም አለለም ልንመሳሰል እንችላለን። ምርመራውን DNA-ውን መጠበቅ አለብን። ያንቺን ስም እየተረዳዋለሁ። አው ረዳዋለሁ። ተስፋለኝ። አው ያው እንግዲህ ሲያዩ መስሎታል። ያው እሱ ያው በመርመራ ሲረጋጋት የሚል ሐሳብ ነው ያለው ግን ሳይው ልብ የሚነግርና ነገር አለ አይደል ወይዘሮ ፍሬት ሳይው በጣም ተመሳሳይ እንደሆነ ነገርኛ ምን ነው ስናየው በጣም ተመሳሳይ ሆኖ ነው ያው አንዴ የሆነው ነገር ሆኖ አለ አይደል በህይወት ኖሮ መገናኘት አንድ ነገር ነውና በደንብ ግልጽ እንዲሆን ነገሮች እዚህ ጋር መድረሳቸው ካልቀረ በደንብ እንድናወራ እርሶም እንግዲህ በደንብ ስሜቱን ሳይደብቁን በደንብ እንደያጫውቱን ብለን ነው ምንድነው የተሰማውት የሚለውን ነገር ምንም በማግኔቴ በጣም ነው ደስ ያለኝ እንጂ ምን ይገለጻል ምን የሚገለጽ ነገር አለ ከዚህ በላይ ምን አለ ልጅ ይቅርበልኝ ይቅርበልኝ እንግዲህ ይውቅ አይደለም ቸክሩ ይውቅ ይጣልኩ ይቅርበልኝ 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 ልጅነት ባይኖር እኮ አሳድገው ነበር ልጅን ወይኔ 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 እኔ እኔ ነው ቆይ ቆርሽው እኮ አንቺ ኩና አንቺ ነቆ ልጅ አንቺ ነቆ ልጅ እኮ አይደለም እንዴ ላሳድገው ልጅ ወዲቻለም ልጅነት ተቀየመኝ ባከል
እኔ ልጅ እንኳን አየሁ አሁን በሞትም እኮ አይቆጨኝም። አንጀቴ ልጄ አባቴ ይቅር በለኝ። ወይዘሮ ፍሬት እንግዲህ ያው የደስታ አምባ ነው ድብልቅልቅ ያለ ስሜት እንደሚሰማው እናስባለን። ግሩስ ረቀው በእናትነት ስሜት በእናትነት መንፈሶ ይቅርታ ጠይቀውታል። እንግዲህ እኔ እኮ አንዴ ረዳት ወይ የሚረዳኝ ቢኖር የሚያዋየኝ ቢኖር ተገልዬ ነው ያለሁት። ከቤተሰቦቼ ተለያይቼ ከማን ምንም የሌለኝ ነበርኩኝ። ልጅ ስለሆንኩኝ አባቴም በጣም እንትን ብሎኝ አግሎኝ ነበረ። በዛ ሰዓት ምንም ብስጭት አለ፣ ልጅነት አለ። ያ ተጨምሮ ነው ልጄን እንጂ እኔ አንጀቴን እንዴት እጥለዋለሁ? ወይኔ ሰው በልጁ ላይ እኮ አይጨክንም። በእናታችሁ እስኪ የሚያስታውሳቸውንም ነገሮች እንገሩን። እስኪ እንዳሉት ወደኋላ ትዝታ ተመልሷል። ጥሩ ትዝታም ባይሆንም የሚያስታውሷቸውን ነገሮች ከዛ በኋላ ደግሞ በልጆ በዚህ ሁኔታ መቼም ረጅም የሰቀቀን ዓመታት እንዳሳለፉ እናስባለን። ለእናት ደግሞ በጣም ይከብዳል። ለአባት እስ የነበረውን ነገር የሚያስታውሷቸውን ነገሮች እስ ያጫጡን ወይዘሮ ፍሬዎች። አባቴ በህይወት አለ? በህይወት አለ፣ ግን የት እንዳለ አያውቁም። አይደለ? What was his name? ስሙ ማን ነው? She would like to tell. I understand also. ስሙ ማን ነው? ሰለሞን። ለምንድን ነው የማትገናኙት? ወይ የት እንዳለ እንደዚህ ከዛ በኋላ የሰማችሁት ነገር የለም? መቀመለ በፊትም ያው በልጅነት ያው ኃይል አለ አይደል? ፍቅር ሳይሆን አንዳንድ ጊዜ በጉልበት የምታረገው ነገር ማለት ነው። ያ ደግሞ እኔ ደግሞ ትምህርት መማር ነበር በወቅቱ የምፈልገው እና በዛ ሰዓት ብዙም ስምምነት አልነበረም ማለት ነው። በዛ የተነሳ በቃ ዮርድዬን ይዤ ወጣሁኝ። ያው ተለያየን። ያው እኔ እሱን እንኳን ያሳደግኩበት ያው ጀርባዬ ራሱ እዚህ ጋር ምልክት አለው። ሳድግ ያሉ ልጄ ማለት ነው። ከዛ በኋላ ሲያቅተኝ ነው እሱ ለቤተሰብ ሰጥቼ እንደገና ሌላ ሀገር ሄጄ ብዙ ፈተና ይቼ ነው ነው እንዲህ በሆነ ናት ሆነ። በጣም ብዙ ተፈትኜ ኖርኩ ነኝ። ብዙ ስቃይ ደረሰብኝ ነኝ እኔ አሁን እንዲህ በሆነ ናት ሆነ ተስኪ። በዛ መሀልም እያለሁ እኔ ልጄን አስበዋለሁኝ። ለምን የት ወድቆ እንደሁም ማወቅ እፈልጋለሁኝ። ወዴት ደርሶ እንደሁም ማወቅ እፈልጋለሁ። ሁሌ ውስጤ ነው ያለው። ከዮርዲ ጋርም ስንገናኝ አንድ ቀን ሄደን መጠየቅ አለብኝ የት እንደደረሰ ማወቅ አለብኝ እያልኩ ሁሌ አዋሳም ሲመጣ ከእሱ ጋር እንጫወታለን። እሱም ይጓጓል ይገኛል። አንድ ቀን ይመጣል ነው የሚለው ዮርዲ ራሱ ማለት ነው። በጣም ብዙ ፈተና ነው ያሳለፍኩት እኔ በቃ መግለጽ የማልችለው ፈተና። እግዚአብሔር እንግዲህ
አላማ አለው ያው አልሞትኩም አለው ስካው ማለት ነው ከብዙ ፈተና በኋላ ወደ 90 ምናምን ወደ አዋሳ ሄድኩ አክስቴ አለችኝ እዛ አክስቴ ጋር ሄድኩ እዛ ስኖር ነው የዳረችኝ ማለት ነው ለኛ ሰው ድራኛው ልጆቻለሁ አሉት ወንድሞች አሁን አንዱ ዩኒቨርሲቲ ነው አንዱ ደግሞ 12 ያክፍል ነው እዛው አዋሳ ላይ ያለው አንዷ ሴቷ ደግሞ እዚህ አቃቂ ናት እሷም ያለችው እሷም ጨርሳለች ወይዘሮ ፍሬት እንግዲህ ያው ብዙ ነገር አልፏል ብዙ ችግር ውስጥ አልፏል እርሶ እንደነገሩንና ግን አሁን ጊዜው ተሻሽሏል አይደለ ጥሩ ጊዜ ላይ ነው ያለነው ያው አሁን እርሶ መተው ነው እናት ነኝ ስላሉ አለ የሚሰማም ስሜት አለ ግን ከዛም በላይ ደግሞ ህክምናውን እናምንበት ጊዜ ላይ ነው ያለነውና እሱ አውሮፓ ነው ያለው ያንን ነገር መሆኑ አይቀርም ያው ዲኔ መደረጉ አይቀርም እኛም ውጤቱን ምን እናገር ነው የሚሆነው ግን ከዛ ፊት እንደው ወደ ኋላ ለመልሶና በዛ ቀን ደብዳቤው ላይ የተጠቀሰው ቀንና አርሶ የሚያሉት ቀን ትክክል ነው ግን በዛ ቀን ሌላ ተመሳሳይ ታሪክ ተፈጥሮ ይሆናል የሚል ጥርጣሬ ያሉት እንደው እሱን ሲያዩት በትክክል የርሶ ልጅ እንደሆነ ነው የተሰማውት ነው ወይስ ሌላም ደሞ ሌላ ታሪክ ሊሆን ይችላል ብለው ጥርጣሬ ያሉት አልተጠረጠርኩ ይሄ ትክክለኛ በቃ ልጄ ነው ያልኩት ሁሉን ነገር ሲነግሩኝ እንደገና ደግሞ ወንድምየው ሄዶ አውርዶ አመጣ የትንሹ ማለት ነው አዋሳ ያለው አውርዶ አመጣና ሲያሳይ መቃተ አላየሁትም እኔ ቀናል ነበርኩ ማህበር ነበርኩ ማርያም ነበርኩ ማለት ነው ከዛ አሳየኝ ይሄው ወንድምየው ደውሎለት ማለት ይወርድ ደውሎለት ነው አዎ ከዛ ሄዶ አውርዶ አመጣና አሳየኝ ሲያሳይ በቃ ልጄ ነው ይሄ ትክክለኛ ልጄ ነው ነው ያልኩት በቃ አሁንስ ባካል ሳይሆን ደሞ ዛሬ በቃ እኔ ልጄ ነው በቃ እኔ ትክክለኛ ልጄ ነው ይሄ እኔ ትክክል ልጄ ነው በቃ ላቡዬ አደራ የሰጠሁት ልጄ ነው ይሄ ለሰው ሳይሆን ላቡዬ ነው አድጎ እሳቸውን እንዲያገለግል ብዬ ነው ቁጭ አርጌ ሄድኩት በቃ እኔ ትክክለኛ ልጄ ነው በምንም መማርማር ይቻላል ትክክለኛ ልጄ ነው እኔ ልጄ ነው ምንም ጥርጥር የሌለው እኔ ሌላ እንትንም ይከሰታል ብዬ ምንም እንትንም ምለው ነገር የለም የምጠራጠረው ነገር የለም እኔ ያስቀመጥኩት ነው በቃ ጽሁፉም የራሴ ነው ሁሉ ቀናቶቹ ሁላ ወራቶቹ የስንት ወር እንደሆነ የጻፍኩትም እንደውም ክርስትና ሁላ እንዳላስነሳሁት ሁላ ጽፌያለሁ እንትን አላሉትም እንጂ ክርስትና ራሱ እንዳላስነሳው ጽፌዋለሁ እዛ ላይ ግን ያ ሁላ አልተጠቀሰም ጽፌዋለሁ አስታውሳለሁኝ እኔ አላስነሳሁትም ክርስትናን ብዬ ገልጫለሁ በዛ ውጭ እኔ አልጠራጠርም በቃ ሁሉን ነገር ነው ያስቀመጥኩት ሚሰማህ ነገር ደግሞ አንተ ስታያቸው ሚሰማህ ነገር ነገርን ምን ተሰማ? Yeah, it's confused, you know, confused feeling. ግራ ገብቶኛል። ግራ የገባው ስሜት ልቤን ነካው። በተለይ ደግሞ የውስጧ ህመም እኔ ብዙ ጣውረዳ ሳልፈያለሁ ይገባኛል። የእናት አንጀት ነው ግን በመርመራ ብቻ ምን እንደምል አላውቅም። ለባተልሽበት ለተሰቃየሽበት 20 ምናምን አመት ይቅርታ በጣም አዝኛለሁ ልጅሽንም ስላጣሽ እንደዚሁ እኔ ወይ ደግሞ ሌላ ሊሆን ይችላል ተስፋ አደርጋለሁ ሁለታችንም ውጤቱ ተመሳሳይ እንዲሆን yeah I just hope it is it'll be yeah a match እንግዲህ በቀጣይ ሌላው ምናልባት ካልሰሙ ሰርጉን ያደርጋል maybe this year or next year next year so ሰርግ ያደርጋል የዛኔ ሰርጉ ጊዜ እንግዲህ ሁሉም ነገር አልቆ እርግጠኛ ሆኖ ቢሆን ደግሞ ይበልጥ ጥፍ ድርብ ደስታ ነው የሚሆነው የዛኔ በደንብ እንግዲህ ጥሩ ጊዜ ይሆናል ብለን እናስባለን ግን እናመሰግናለን እንግዲህ ስለሁሉም ነገር እናመሰግናለሁ ከልጅ ጋር ስላገናኛችሁኝ እግዚአብሔር ይስጣችሁ መድኃኔዓለም ብድራችሁን ይክፈለው ሌላ ምንም ምለው ነገር የለም የመድኃኔዓለም ስራ ነው ይሄ ሁሉ ድንግል ማርያምን አመሰግናታለሁ በለት ቀና በለታ ቀና ነው ያሰማችኝ ልጅን ነገር አመሰግናታለሁ ማይኔ you have another surprise as you said for your wedding day it doesn't stop ይህ በድንገት ማስገረሙ እንደቀጠለ ነው the surprise goes on you love for credit yeah the singer You've been singing for Gladys? I do. Yeah. Do you know her? I don't. I saw her once, swiftly. Great. እሺ ታጊ ነገር የለም ምን ደስ አይል ባለፈው ሳምንት ልክ ይሄ ፕሮግራም ከተላለፈ በኋላ ደውላልኝ ነበር ፍቅራዲስ እኔ እንደሚወዳትም አላቀበልኩት ግን
እያለቀሰች ነው የደወለችልኝ ሁለቱን ለመናገር እና በዛ ሰዓት በጣም ነው ያዘነችለት። ደሞ ሰርጋለው በሚቀጥለው አመት እና በዛን ቀን እኔ ለሰርጉ ገኛለው ሰርጉን አደምቀለታለው ብላ ቃል ገብታለች። እና ከዛ በኋላ ነው ፍቅር አዲስን እንደሚወዳት ስም የነገረ። ፍቅር አዲስ ነጋጠባ በጣም እናመሰግንሻለን። መቼም በዛ ሰርግ ላይ እኛም እንታደማለን አንቀርም መቼም አንቀርም። በጣም አመሰግናለሁ በጣም አመሰግናለሁ። ለሁሉም ኢቤሶችን አመስግን ፈልጋለሁ። እናመሰግናለን እኛም በጣም። መልካም እንግዲህ ፍቅር አዲስን እናመሰግንሻለን። ካለፈው ሳምንት የቀጠለው ሁለተኛ ክፍል ነው። ቅዳሜ ከሰዓታችን ሁሉ ጊዜም እንግዲህ እንደሚያደርገው በተለያየ ማህበራዊ ጉዳይ የሚጠፋፉ ሰዎችን ወደዚህ እያመጣ እንድንፈልግ አብረን እንድንረባረብ እንድንረዳዳ ሁሌም ያደርጋል። ስለዚህ ደግሞ ፈጣን ምላሽ ነው የዲኤንኤ ውጤት መታወቅ ስላለበት እንግዲህ ወይዘሮ ፍሬት ሙሉ በሙሉ ልጄ ነው ብለዋል። የዲኤንኤ ውጤት መታወቅ ስላለበት በቀጣይ የዲኤንኤን ውጤትና ሙሉን ቤተሰብ ይዘንላችሁ የምንቀርም ሆኑን ስንገልጽላችሁ በአክብሮት ነው። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ። ስለማመን በጣም ደስ ብሎኛል። ግን የግድ እንትን ምርመራ ስለሚያስፈልግ አሁን ምርመራ ልንሰጥ እየሄድን ነው። ደስ ብሎኛል። በቃ ልጄ መሆኑን አውቄያለሁ። እኔ ተስፋ አለኝ። አይ ሆፕ ሺ ኢዝ ማይ ማዘር እና ደስ ይላል። አም ሃፒ ግን ዊ ሃቭ ቱ ፋይንድ አውት ኢትስ ኤክሳይቲንግ። መልካም። እንደዚህ አይነት ነገር ይኖራል ብለው አስበው ነበር? ወደ ምርመራ የሚሄድ ወደ ምርመራ ሄዳለሁ ብዬ እንኳን አላሰብኩም። ያው ልጄን እንደማገኘው ግን አውቄያለሁ። ያው ፎቶ ላይ ስላየው የራሴ ልጅ ነው። ግን ወደ ምርመራ የሚሄዱን ነገር አላወቅኩም ነበረ። ደስ ይለኛል። ምርመሩም ጥሩ ነው። ምን መልካም ነገር ይኖራል ያስባሉ? እንዴ በጣም ለሱም ለኔም ጥሩ ነው መመርመሩ። በጣም ደስ ይለኛል። ጀምሩ ሪሌሽንሺፕ ጀምሩ አፍተር ዘ ዲኤንኤ and it's very exciting these days. ከባድ ነው ግን ጥሩ ነው። we will find out. ወይዘሮ ፍሬውት በጣም ጥሩ ሴት ነች። ሴት ነች። ተስፋ አለኝ። የኔ ናት ነች። አመሰግናለሁ። እንዲሆንልን እመኛለሁ። እኔ መብርሃንን እጠይቃታለሁ እንድታስተካክልልኝ። I hope she's my mother. I don't guess if she is my mother. Just ተስፋ በቃ በpercent በpercent አምሳ አንድ ፐርሰንት ማለት እኔ 100%። እሺ 100%። ግን አንቺ ናት ነሽ። ስለዚህ ሌላ እኔ ልጅ ወንድም human I'm thinking always, you know, so pure I don't know. I'm thinking ምናልባት ላንቺ ሊዮነት አለ እንዴት አይደለም? because you feel it, you know, you feel it if it's your son. For me it's more difficult, so we find out. አንቺ እናት ሆኖ ማሰብና ለልጅ ሆኖ ማሰብ ይለያያል። ምናልባት ባይሆንስ አይበለውና ያው ምርመራው ከተደረገ በኋላ ባይሆን ምን አይነት ስሜት
ባይሆን ልጅ እንደሆነ አውቃለሁ እንግዲህ ሌላም ልጅ አልፈልግም ከዚህ በኋላ ልጅ ነው ይሄ ሊሆንም ይችላል ደሞ እንደማይሆን ብዬ እንትና ላይ አልጠራጠርም አዎ አይሆንም ብዬ አልጠራጠርም እኔ የለኝም በበኩሌ also if it is my family if ወይዘሮ ፍሬወት is my mother and I have brothers and everything ወይዘሮ ፍሬወት እናቴ ከሆነች ወንድሞች ይኖሩኛል ቤተሰብ ይኖረኛል ሁሉም ነገር ይኖረኛል ይሄ ለኔ ትልቁ ነገር ነው ይህ ጥያቄ አብሮኝ የኖረ ነው ልጅነቴን ጨምሮ አሳዳጊዎቼ ይህን ነገር ነበር ያው እንደምታውቁት የኖርኩት ኔዘርላንድ ነው ነዋሪዎቹ አብዛኛዎቹ ደግሞ ነጮች ናቸው የትም ቦታ አንድ ጥቁር ሴት ካይ እናቴ ነች ይያልኩ አስቸግር ነበር ደግሞ ጥቁር ወንድ ልጅ አባቴ ነው ይያልኩ ጠይቅ ነበር ይህ ሁሉም የሆነው በልጅነቴ ነው ማደጉ ሆኖ በሆላንድ ወይም ደግሞ ባደጉት ሀገሮች የቁስ ፍላጎት ይሟላ ይሆናል ግን የማንነት ጥያቄ ትልቁን መልስ ይሻል ከገንዘብና ከቁስ በላይ ለዛ ኢትዮጵያ የኔ ልብ ናት የኔ ሀገር ናት የምለው ብዙ አስቸጋሪ ነገሮች ቢኖሩብንም ቤተሰቦቼ ከሆኑ ፎይታ ይስማኛል ተስፋ አለ probably the biggest present in my life you know so That's fine. ፍሬት ሲይመና ግርማ ታደሰ ያው እንዳያችሁ ነው ይሄንን ጨርሰናል ወስለናሙና ወጤታቹ ወደ ካንዶር ዋራ ነው የሚመጣ አንዶር ይፈጃል ወደ አሜሪካን ሀገር ላፕኮርፕ ይባላል እዛ ታልቆ ነው የሚሰራው ሪዛልት አንዶር ይፈጃል ካንዶር ዋላ ያመጣችሁ ወጤታቹ መቀበል ይችላልላችሁ መልካም እድል አመሰግናለሁ መልካም ቀን መልካ እሺ ምን ምራውን ጨርሳችሁ አዎ በጣም ጥሩ መልካም እንግዲህ ግርማና ግርማ ልጅ ነኝ በሚል
ኢቲኤፍሪዎስ ደግሞ እናቱ ነኝ በሚል ምርመራውን የዲኤንኤ ምርመራውን አድርገዋል። ከአንድ ወር በኋላ ውጤቱ እንደሚደርስ በባለሙያው ተነግሯቸዋል። እንግዲህ ለሁለታችሁም መልካም እድል እመኛለሁ። አምላክ ሀሳባችሁን ይሙላላችሁ። መልካም እናመሰግናለን።